መጀመሪያ የምናጠናው እንግዲህ ስለ ሳይኮሎጂ አመጣጡን ወይ ደግሞ ሳይኮሎጂ የቃሉን ትርጉም ነው የምናጠናው። ሳይኮሎጂ ማለት ከሁለት ግሪክ ቃላቶች የመጣ ሲሆን ሳይክ እና ሎጎስ ከተባሉ ሁለት ግሪክ ቃላቶች ነው የመጣው። ሳይክ የሚለው ቃል ሪፈር የሚያደርገው ማይንድ፣ ሶል ኦር ስፒሪት እነዚህን ቃላቶች ሲሆን ወይም ደግሞ አይምሮን፣ ነፍስን እና መንፈስን ነው የሚያመለክተው በግሪክ ቋንቋ። እንዲሁም ደግሞ ሎጎስ ደግሞ ማለት study or knowledge ማለት ነው። So therefore by combining the two Greek words, the term psychology epistemologically refers to the study of mind, soul or spirit. እና እነዚህን ቃላቶች በማጣመር ስረ ቃሉ የሳይኮሎጂ the study of mind, soul or spirit ነው ማለት ነው። ስለዚህ ሳይኮሎጂ is the scientific study of human behavior and the underlying mental ሳይንቲፊክ በሆነ መንገድ የሂውማንን ባህሪ እና ውስጣዊ የአእምሮ ፕሮሰሱን የሚያጠና አንድ ፊልድ ነው ማለት ነው ሳይኮሎጂ። In the above definition there are three aspects: science, behavior and mental process. So ቅድም ባየነው መሰረት ሶስት አስፔክቶች አሉት። እነዚህም ሳይንስ፣ ቢሄቪየር እና ሜንታል ፕሮሰስ ናቸው። ከሳይንስ ስንጀምር ሳይኮሎጂ uses scientific methods to study behavior and mental process in both humans and animals. ይህን ስንል ምን ማለታችን ነው? ሳይኮሎጂ ሳይንሳዊ ኦር ደግሞ ሳይንቲፊክ ሜተድስ ነው የሚጠቀመው ምን ለማጥናት? የሰዎችን ኦር ደግሞ የአኒማልን ቢሄቪየር ለማጥናት ምን የሚጠቀመው? ሳይንቲፊክ ሜተዶችን ነው የሚጠቀመው ማለት ነው። ኦር ደግሞ በመላምት ወይ ደግሞ በሌላ ነገሮች አይጠቀምም ማለት ነው። ቀጥታ በሳይንቲፊክ በሆኑ ስታዲዎች ሪሰርቾች ነው የሚጠቀመው። This means psychologists do not study behavior with common sense rather than follow scientific procedures and use empirical data to study behavior and mental process. ቅድም እንዳልኳችሁ በተጨባጭ በሆኑ ማስረጃዎች ነው የሚያጠኑት ስለ ሂውማን ቢሄቪየር ማለት ነው። ሁለተኛ ደግሞ ቢሄቪየር ነው። behavior ስንል ማለታችን ነው? It refers to all of our outward or overt action and reaction such as talking, facial expression, movement, etc. ይሄ ስንለው ማለታችን ነው? behavior ማለት ውጫዊ ገጽታችን ማለት ነው። በቃ ስናወራ or ደግሞ ስንሰራ or ስንራመድ ያለው የሚታየው ገጽታችን ኦቨርት የሆነው ገጽታችን ያንን ነው ቢሄቪየር የምንለው። ሜንታል ፕሮሰስ ደግሞ የቢሄቪየር ተቃራኒ ውስጣዊ የሆኑ እንቅስቃሴዎች አክቲቪቲዎች our internal covert activities of our mind such as thinking, feeling, remembering, etc. እነዚህ ስናስብ ሲሰማን or ደግሞ ስናስታውስ እነዚህ ውስጣዊ የሆኑ የአእምሯችን አክቲቪቲዎች እነሱን ደግሞ ሜንታል ፕሮሰስ እንላቸዋለን ማለት ነው። ሌላ የምናየው ደግሞ ስለ ጎልስ ኦፍ ሳይኮሎጂ ነው። ጎልስ ኦፍ ሳይኮሎጂ ስንል አራት ናቸው። ዲስክሪፕሽን፣ ኤክስፕላኔሽን፣ ፕሪዲክሽን እና ኮንትሮል ማለት ነው። እና እያንዳንዳቸውን አንድ ባንድ እናያለን። ዲስክሪፕሽን ስንል ዲስክሪፕሽን ኢንቮልቭስ ኦብዘርቪንግ ዘ ቢሄቪየር ኤንድ ኖቲሲንግ ኤቭሪቲንግ አባውት ኢት። ይህን ስንል ምን ማለታችን ነው? አካባቢያችን ላይ ያለውን ወይም በዙሪያችን ያየነውን አንድ ኦድ የሆነ ቢሄቪየር ኖቲስ ስናደርግ ወይ ደግሞ ኦብዘርቭ ስናደርግ ነው ዲስክሪፕሽን የምንለው። It is a search for answers for questions like what is happening, where does it happen, to whom does it happen, and under what circumstances does it seem to happen የሚሉትን ነው የሚያጠቃልለው በውስጡ። ምንድን ነው የተፈጠረ ያለው፣ ማን ላይ ነው የተፈጠረው፣ እንዴት ነው የተፈጠረው የሚሉትን ከአካባቢያችን ላይ ያሉትን ነገሮች ቢሄቪየሮችን ያየነው አንድ ቢሄቪየር ኖቲስ እናደርግ ነው ዲስክሪፕሽን የምንለው ማለት ነው። For example, a teacher might notice that a young freshman girl in his general psychology classroom is behaving oddly. She is not turning to her homework, her results are slipping badly, and she seems to have a very negative attitude toward the course. So አንድ አስተማሪ አንድ ሳይኮሎጂ አስተማሪ አንድ ፍሬሽማን ተማሪውን ኦድ የሆነ ቢሄቪየር ስታሳይ እንግዲህ ኦብዘርቭ ሊያደርግ ይችላል። እቺ ተማሪ እንግዲህ አሁን
የቤት ስራውን አትሰራም፣ አሳይመንቶቹን አትሰራም፣ ክላስ ውስጥ አትሳተፍም፣ የተለያዩ ባህሪዎችን ታሳያለች እና ይሄ አስተማሪ ይሄን ነገር ይመለከታል ማለት ነው። እና ይሄ ፕሮሰስ ምንድነው? ዲስክሪፕሽን ነው ማለት ነው። ያንን ቢሄቪየር ኖቲስ ሲያደርግ ኦብዘርቭ ሲያደርግ እሱን ነው እንግዲህ ዲስክሪፕሽን የምንለው ማለት ነው። ሁለተኛው ደግሞ ኤክስፕሌኒንግ ነው ኦር ደግሞ ኤክስፕላኔሽን ነው። ኤክስፕላኔሽን ኢዝ አባውት ትራይንግ ቱ ፋይንድ ዘ ሪዝን ፎር ዘ ኦብዘርቭድ ቢሄቪየር። አሁን ያየነውን ቢሄቪየር ሁለተኛው ደግሞ ኤክስፕላኔሽን ነው። ኤክስፕላኔሽን ኢዝ አባውት ትራይንግ ቱ ፋይንድ ዘ ሪዝንስ ፎር ዘ ኦብዘርቭድ ቢሄቪየር። ኦብዘርቭ ያደረግነውን ቢሄቪየር እንዴት እንደመጣ ምክንያቱም ለምን እንደሆነ ሪዝኑን ስንፈልግ ነው ኤክስፕላኔሽን የምንለው ማለት ነው። ዚስ ሄልፕስ ኢን ዘ ፕሮሰስ ኦፍ ፎርሚንግ ቲዮሪስ ኦፍ ቢሄቪየር። ይሄ ደግሞ ለምንድን ነው የሚረዳን? ስለ ፕሪዲክት ለማድረግ ያን ነገር እንዴት እንደተፈጠረ እንዴት እንደመጣ ፕሪዲክት ለማድረግ ቲዮሪ። አሁን ደግሞ የምናየው ሂስቶሪካል ባክግራውንድ ኤንድ ሜጀር ፐርስፔክቲቭስ ኢን ሳይኮሎጂ። ሳይኮሎጂ በአንጻራዊነት በጣም የቅርብ የሚባለው ፊልድ ነው ማለት ነው። 125 ዓመቶች ያስቆጠረ ፊልድ ነው። ኢት ቢጋን አስ ኤ ሳይንስ ኦፍ ኢትስ ኦውን ኢን 1879 ኢን ሌፕዚግ ጀርመኒ። እንደ ሳይንስ የተቋቋመው በጀርመን በ1879 ውስጥ ነው ማለት ነው። with the establishment of a psychology laboratory in the University of Leipzig by Wilhelm Wundt developed the technique of objective introspection to scientifically examine mental experiences. So ሳይኮሎጂን የመጀመሪያ ጊዜ ያቋቋመው ላብራቶሪ ያቋቋመው ዊሊያም ውንዴት ይባላል። እንዲሁም ደግሞ ውንዴት ሜንታል ኤክስፒሪየንሶችን ኤግዛማይን ወይ ደግሞ ለመመርመር የሚያስችል ኢንትሮስፔክሽን የተባለውን ቴክኒክ ለመጀመሪያ ጊዜ ፈጠረው ይሄ ጀርመናዊ ሳይኮሎጂስት ነው ማለት ነው። with such newer orientation to the study of human subjective experiences that were previously under the field of philosophy alone, psychology then began as independent field of the study and with Wundt as its father of modern psychology. ከዚህ በፊት እንግዲህ ሳይኮሎጂ የነበረው በፊሎሶፊ ስር ነበረና ለመጀመሪያ ጊዜ በራሱ ፊልድ የራሱን የቻለ ፊልድ የሆነው በዊልሃም ውንዴት አማካኝነት ነው። እንዲሁም ደግሞ ዊልሃም ውንዴት the father of modern psychology ተብሎ ይጠራል ማለት ነው። Once psychology began to use the scientific method, it then went through successive developments in which different schools of thought emerged at different times. These schools of thoughts can be categorized as old and modern as described below. So ከዛ በኋላ እንግዲህ በጣም ብዙ ስኩል ኦፍ ታውቶች መጥተዋል። እነዚህ እንግዲህ ስኩል ኦፍ ታውቶች እንግዲህ በሁለት ካቴጎሪዝ እናደርጋቸዋለን። ኤርሊ ስኩል ኦፍ ሳይኮሎጂ እና ሞደርን ስኩል ኦፍ ሳይኮሎጂ ብለን እና አሁን እንግዲህ የመጀመሪያውን ኦር ኤርሊ ስኩል ኦፍ ሳይኮሎጂ እናያለን ማለት ነው። there are 5 such early schools of psychology እና የመጀመሪያው ስትራክቸራሊዝም ነው። ስትራክቸራሊዝም views psychology as a study of structure of mind. It is an expansion of Wundt's ideas by his student named Edward Titchener. ስትራክቸራሊዝም ምንድነው የሚያጠነጥነው? የስለ ማይንድ ስትራክቸር ነው የሚያጠናው ማለት ነው። እና ደግሞ ይሄ ሀሳብ ደግሞ የዊሊያም ውንዴት ሀሳብ ሲሆን ኤድዋርድ ቲንቼንደር በዚህ ሀሳብ ላይ ተነስቶ ነው እንግዲህ ያስፋፋው ማለት ነው። እና የስትራክቸራሊዝም ደግሞ ፋውንደር ኤድዋርድ ቲንቼንደር ነው ማለት ነው። The goal of structuralists was to find out the units or elements which make up the mind, such as sensation, image, and feelings. ስትራክቸራሊዝም ደግሞ የሚያጠነጥኑት ሰዎች ምንድን ነው ሀሳባቸው ኦር ደግሞ አላማቸው ማይንድን የፈጠሩትን ኤሌመንቶች ላይክ ሴንሴሽን፣ ኢሜጅ እና ፊሊንግ እነዚህን ሶስቱን ነገሮች ለማጥናት ነው እንግዲህ ጎላቸው ወይ ደግሞ አላማቸው ማለት ነው። The best known methods used by them was introspection or looking inward into our consciousness. እና የሚጠቀሙበት ደግሞ ሜተድ ይህን ለማጥናት ዊሊያም ውንዴት የፈጠረው ኢንትሮስፔክሽን የተባለው ሜተድ ነው።